سلام جامو دینا چولی نیلو سلام الله آمانو لپی ساین وارلو لاتو دیزاریم با بد ویدیو تمیل سن متن آلن گدی آو سامان تو نست افتین ابر almost سه سامان توی ولس سامان تند زانه گر ویدیوی میچارشون ویدیو کلک کنی نه زاریم من گدی آو اند تلم مرا و ریاکشن ویدیو نم سارو گن لیت میارا گوزاری ترای نه طلا فشالنجی نزاریم من سارو تیک تو ویدیو چنی یا گل لاله مساق مکرالن لاله مساق من مکراگن አፋችሁ ውስጥ አፊ ውስጥ ውሃ አረግና ከዛ እንዲ ሙንጪ ምናምን ሞሎና ከዛ ያው ላለመሳቅ ከሳቁኝ ያው ውሃው ይታው ይወጣል ማለት ነው እንደዛ ላለማረግ ላለመሳቅ ሞክራለሁ ማለት ነው ባይ ዘ ዌይ ሂ ሂ አይዲያ የኔ አይደለም ከውጭ ሀገሮች ዩቲዩበሮች ነው ያገኘሁት ካውቀቻቸው እንጂ አላቅም dustin&denzel የሚባሉ ሰዎች አሉ እነሱ ናቸው የነሱ አይዲያ ነው ይሄ ቪዲዮ ያው የኔ አይዲያ አይደለም ለማለት ነው ዛሬ የተሰረቀ አይዲያ ነው የምንሰራው እና ለማንኛውም ዛሬ እሱን ያያየን አብረን ፈታ ዘና ሳቅ እንላለን ማለት ነው እንደ ተለመደው ደግሞ ለዚህ ጀማ አዲስ ሆናችሁ ሰብስክራይብ አድርጋችሁ የደውል ምልክቷን ወለይ በማድረግ የኔንም ጀማ ተቀላቀሉ ላለው እንግዲህ ያው አዲስ ያልሆናችሁ ደግሞ ላይኳ ሼሯ ኮሜንቷን እንዳትረሳ ማይቀሩ መጨረሻ ላይ ሸውሮታችንም አለ እሱንም ሰጣለሁ ማለት ነው እንግዲህ ሌትስ ጎ ጎ ጎ ጎ ጎ What if you measure? Measure my Salam, አረ ሰውዬ በነፃ ነው ለምን ስንት አመት ነው 30 ማን ነው 30 አመት ነው ወጣልኝ ሰውዬ ሰላም ነው አይ እንዴ ናችሁ ልዘምት ነው መጣሁ አረ ልዘምት መጥቼ እዛ ስንመጣ ራሱ በቃ ምናምን አርገን ፋ ቡና አፍልተን ምናምን ቀብተን ነው ደንቷል ክላሽ ልስጣሃ ክላሽ ሰጣኝ ችግር የለውና ጫት አይቻልም አረ በእናትህ አታስቀኝ እዛ ዷ ታርቃም ካም ካላረግን እንዴት እንተኩሳለ እነሱስ በመርካናሱ ሳለ ሳሚ ምንም ታራፍ ግን ነው መቆሬ ነው እናዳምጣለነች ወጣላከለኝ ሰላም ነው ሰላም ነው አለ ከኔ መጣ ከሲዳማ ነው መጣው እ ከሲዳማ ኦኬ ለዘምት ነው አአ ለዘምት ነው እና ክላሽ ልስጣሃ አያስፈልግም ወጋው ክላሽ እኮ ነው እንዴ በግል ተደባደብ ነው እንዴ በየሱ ወጋው አያስፈልግም አልኩ እኮ በቃ እዛ ዘምት አለ ፎን ወጋታል Five minutes later ራሱ ማን ነው እንዴ ምን አይነት ስክትና ነው ለጻል ልጫት እንዴ አረ ጀማው Wait do you want to try Okay aim the ball in the basket Dang It wasn't even my fault. You hurt yourself. Mom, the basketball it... Hey, y'all, come look at this. Chillin' out with him tonight. Chillin' out with Jim tonight. She in the gym tonight. Work out in that pussy. Stop the cap. Stop the cap right now. Stop the cap. Murtis. ዳና ማ ሰርዊደኩ ዘመታለሽ ታደሙ አያንዳንሽ ምትለፈልፊያት ሁሉ እስቲ ካሽ አርገና ከፈይና ሰሪልኛ I'm still outside with the grip what you expect my jewelry
ሰው አረ ሰው ነፍሱ አይማርም አረ በኢየሱስ ይሰሩታል ግን እኔ ለዓላማችሁ ማትኖሩ ከሆነ ህይወት ትርጉም የለውም ብላለች አያቴ የኔም ትርጉም ውጪ መሄድ ነበር እሱም አልተሳካልኝ ስለዚህ ራሴን በአምስት ሳንቲም ክር ላጠፋው ስኛል አታተ ምን ያርክ ነው ምንድነው እዛው እንዳጠቅ ሽሽ ምን ልሆን ብለ ነው ራስን ልታጠፋ ሞክረው ውጪ ሊድ ይያልኮቹ ዝም ያላችሁ ስሙን አይኖረውም ብላችሁ ነው አራሱም ያጠፋበት የውጭን ጉዳይ እኮ ያው አባዬ እየጨረሰልህ እኮ ነው ቢዮንድ ቦርደርስ በሚባል ድርጅት አማካኝነት ውል ተፈራርሞ ደረሰኝ ተቆርጦለት ምናም በዛ ላይ በቃላቸው የሚገኙ ድርጅቶች ናቸው ለዛ ስፈልግ ተይዳለ በእናቱ ረድ አገኛችሁ እንዴ? እሺ አድራሻዬት ነው። ነገርን ጻፊ ለፊት የሚገኘው ራክሲም ታወር ቢሮ ቁጥር 513 ከፈለክው ቀስ ብሎ ወርደ ይድና አገኘው። በቃ ልሂድሽ። አረከስ ወንድሜ ወንድሜ በዚህ ከጫጫ ክርታ ድቅ ደሞ ክራሽ እንዳትሰማ ሲሆን ስጠይቃት ሲያትለኝም እሺ እሺ ኖ ኖ ወንድሜ እኔ ለሰላሴውን ያዩ እዚህ ቤት እንጀራች አረ ጡዘት አባይ ሌላ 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 ለሙስ ገብተሻል ወደ ራስ ተመለሽ እሺ የላሊበላ ውቅር አብያተ ክርስቲያናት እዚህ ይገኛል በጣም ቀሽም ጥያቄ ነው ግን እሺ ዳይሮ የሶፍ መራሻ ሶፍ መራሻ ሶፍ ሶፍ ቃሉ ራሱ ሱዳን ፋሲለደስ ሱዙ ጅማ እሺ አክሱም ሆልትስ ይሄ ምናናቅ 22 ደግሽ በቃ በጣም ላቀልል የሐረር ግንብ ቤት ይገኛል የሐረር ግንብ አዎ የሐረር ግንብ የሐረር ግንብ ቤት ይገኛል ጣና በለስ እንዴ አክሱም 22 አላለም አረ ጀላ ሲመች ጡት ለምን ተቀመላ ጡት እንግዲህ ሴቶቻችን ላይ ምን ያው ነገር ነው የኔን ያየክ አታውራ እሺ ከዚህ በላይ ውርደት አለ እሺ የጡት የሚጠቅመው ደግሞ እንደ ማርሽነት ያገለግላል ማለት ነው እንደምንነት እንደ ማርሽነት ለምሳሌ አንድ መኪና ማርሽ እንደ እንዳለ ሆኖ ለመነሳት ማርሽ እንደሚያስፈልጋት ሁሉ ሴቶችንም ተራን አርገሽ ምታነስ ምታስነሽ ጦታቹ ላይ ስነካቸው አይ ጦትም አያቆኑ ካነ ካክቶ እንዳያበላሽው አዎ በኋላ ጠጋኝ አታገኝ ስፔል ፓርት እኮ አረሰው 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 እንደ ማርሽ እንጠቀማለን አላላ እንዴት እንዴት ነው የሚያረጋ መኪና እየነዳው ድንገት ሞተር ሳታጠፋ ከመኪና ውረድ ውረድ ይለኛል በግሪሲ ደሙ ድንገት ዜብራ ላይ ቆመ የዜግነት መዝሙር ዘምር ዘምር ይለኛል ጭርስ ይላል ወድም እብድም በሚያልፍበት በጠራራ ፀሐይ ከቤት ወጣ ሩጥ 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 ይለኛል ኤክስህ ጋር ደውል ደውል ይለኛል ስልክ ሳይደውልልኝ ስልክህ እየጠራ ነው አንስታ አናገር አናገር ይለኛል ሲንግል ስለሆንኩኝ ነው መሰለኝ ብርድ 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 ይለኛል ያንቀጠቀጠኛል ጃምቦ ለምን አትሆንም ታዲያ አሁን አንተ ምንድነህ ዶክተር ነህ ዶክተር መሆነ ይጣፋብኛል ዝም ብለ ኮካ ገስተ በስፕራይት በርዘ በሙቆ አፍለተ ጠጣ ጠጣ ይለኛል አንጫቆራር አንጫቆራር ገባ የሚለው ዘፈን በተደጋጋሚ ይመጣብኛል አንዷን ቺክ ከነጓደኞቿ ምሳጋብጂ ልክ ሂሳብ ሲመጣ ይለኛል ልቤ በልሩጥ ከዚህ ቤት ውጣ እንዳታመጣብኝ ጣጣ ቺኮቹ እኮ ናቸው በልጣጣ ይለኛል ሰብስክራይብ ካላረጋችሁ ያመኛል እና እንግዲህ ቪዲዮ እንዳያችሁት ነው ተመሽታችኋል ቢይ ተስፋ አረጋለሁ እኔ ራሴ ሊለ ፈታ ብያለሁ ማለት ነው ሪአክሽን ቪዲዮ ይሰራ እንደዛ ሊፈታ ብያላቅ ብቻ ለማንኛውም ሊለ ፈታ ብያለሁ እናንተ ፈታ እንዳላችሁ ምንም አልጠራጠርም እንደዚህ አይነት ቪዲዮች እንዲሰራላችሁ ከፈለጋችሁ ደግሞ ላይክ እና ኮሜንት በኮሜንታችሁ በተለይ ደግሞ አሳውቁኝ እኔም ለመስራት ዝግጁ ነኝ እና የዛሬው ሻውራቴ ደግሞ እዚህ ጋር አስቀምጬላችኋለሁ እናንተም እንዲሻውራቱ እንድደረግላችሁ ከፈለጋችሁ ላይክ እና ኮሜንት አድርጉልኝ እኔም በቀጣይ ቪዲዮዎች ላይ እንዲሻውራው ተሰጣለሁ ማለት ነው
የዛሬው ቪዲያችን ይህን ይመስል ነበረ። በሌላ በአዲስ ባዝናኝ እና በምርጥ ቪዲዮ እስከምንገናኝ ድረስ ሰላማችሁ ይዛልኝ እንግዲህ ይመቻችሁ።